2012 ጥያቄዎችን ደግሞ ስናይ question number 1 the hydrogen ions that are used to turn the rotor of ATP synthase come from so ምን ያላችሁ ነው በኤሌክትሮን ትራንስፖርት ቼን ጊዜ ምን ብለናል concentration gradient የሃይድሮጅን በጣም ኢንተርሜምብሬን ስፔስ ውስጥ ይጠራቀምና ከሃይ ወደ ሎ concentration gradient ፍሎ ሲያደርግ በኤቲፒ ሲንቴዝ ውስጥ ነበር አይደለም ያልፈው ያለን እንደውም ኬሚዮስሞሲስ ፕሮሰስ ኤቲፒ ፕሮዳክሽን የሚከናወንበት ፓርት ማለት ነው ሶ እዛ ጋር ኤቲፒ ሲንቴዙ አለች ኢንዛይሟ ሶ በዛ ውስጥ የሚያልፈው ኤቲፒ ፕሮዲዩስ እንዲደረግ የሚያደርጉት ሃይድሮጅን አዮኖች ኬስ ነው የመጡት ነው ታባላችሁት ሶ ባክ ቱ ዜር ኦሪጂን ትሬስ እናደርጋቸው ኬስ ነበረ እንደውም ሪዲዩስድ ናድ እና ሪዲዩስድ ፋድ ብያችሁ ነበር አይደለ እነሱ እንደ ሃይድሮጅን ካሪየሮች ናቸው እንዘን ስፕሊት ያደርጉና እነሱ ሃይድሮጅን አየንንና ኤሌክትሮንን ይሰጣሉ ኤሌክትሮኖቹ ኤሌክትሮን ካሪየር ላይ ኤነርጂያቸው ሉዝ ያደረጉ እንዘን ለኤሌክትሮን ካሪየሮቹ ኤነርጂ የሰጡ ኤሌክትሮን ካሪየሮቹ ደግሞ ምን ያደርጋሉ ሃይድሮጅንን ወደ ላይ ፓምፕ ያደርጉልናል ብለናል ሶ ሃይድሮጅኑ ኤሌክትሮኖቹም የመጡት ከምንድን ነው ማለት ነው ከሪዲዩስድ ናድ እና ፋድ ሜቢ ኮንፊውዝ ካደረጋችሁ ቢ ወይ ዲ ነው አይደለ ኦክሲዴሽን እና ሪዳክሽን ሶ ኦክሲዴሽን ከተባለ እንዳረሱ ኢትስ አ ጌን ኦፍ ኦክሲጅን ኦር ሎስ ኦፍ ሃይድሮጅን አይደለ ሃይድሮጅንን ሉዝ የምታደርጉ ከሆነ ኦክሲዴሽን ነው የሚባለው ቢካዝ ናዲች እና ፋዲች ወደም ነው የሚቀየሩት ወደ ናድ እና ፋድ አይደለ ኦክሲዳይዝድ የሚሆኑት ሶ our answer is B oxidation of ናዲች and ፋዲች question number 2 what triggers fermentation during exercise so fermentation ምናከናውነው ቦዲያችን ውስጥ በኤክሰርሳይዝ ጊዜ ለምንድን ነው so በኤክሰርሳይዝ ጊዜ ምን ቢያቻል like long distance running ከሆነ anaerobically respire በመናደርግበት ጊዜ ድካም ምናምን ይሰማናል እሱ ደግሞ በምን አማካይነት ነው shortage of oxygen አይደለ ኦክሲጅን በሚያጥረን ጊዜ ኖርማሊ ኤሮቢካሊ ነበረ ቦዲያችን ሪስፓየር የሚያደርገው እንዛን ኦክሲጅን ሲያጥረን አኔሮቢካሊ ዊዛውት ኦክሲጅን ሪስፓየር ማድረግ እንችላለን ያ ደግሞ ከአኔሮቢክ ሪስፓይሬሽን ምን እናገኛለን አለ ላክቴት አይደለ እንደውም መስል ስትሬም የሚያመጣው ማለት ነው ሶ ፈርሜንቴሽን ሲባል አኔሮቢክ ሪስፓይሬሽን እያላችሁ ነው በሌላ አገላለጹ ኤሮቢክ አኔሮቢክ ደግሞ ምንለው ምን ላይ ቤዝድ ሆነን ነው ብለናል ፕሬዘንስ ኤንድ አብሰንስ ኦፍ ኦክሲጅን ላይ ነው ሶ fermentation trigger የሚያደርግልን our correct answer is A shortage of oxygen question number 3 which of the following process takes place lactate production during anaerobic respiration in animals so በanaerobic respiration ጊዜ ላክቴት ምን ይሆናል ነው so relatively ከፓይሩቬት አንፃር ነው የጠየቃችሁ ምርጫዎችን ስታይ oxidation of pyruvate decarboxylation of pyruvate phosphorylation of pyruvate and reduction of pyruvate so አሁን ይሄን የምትለዩበት ቀላል መንገድ ምንድነው ቀድም የነገርኳችሁ ምንድነው oxidation ማለት it's a gain of oxygen or loss of hydrogen ብያቸዋለሁ አይደለ so oxidation ሲባል ሁሉ ጊዜም ቢሆን ሃይድሮጅን ምን ይደረጋል ሉዝ ይደረጋል ከዛ ሞለኪውል ላይ አንድ ይሄንን ከያዛችሁ oxidation ማለት loss of hydrogen የሚለውን ካያችሁ እና ከዚህ በፊት like chemistry ላይም ሊሆን ይችላል የተማራችሁት redox reaction ይባላል አይደለ reduction እና oxygen ሁሉ ጊዜም ቢሆን አንድ ላይ ናቸው so ለምሳሌ አሁን እዚህ ጋር ግሉኮዝ ወደ ፓይሩቬት ሲቀየር 2 ናድ ፕላስ ወደ 2 ናድ ኤች ተቀየረ አይደለ ሶ ናድ ምን ሆነ ማለት ነው እዚህ ጋር አሁን ሃይድሮጅን ጌን ያደረገው አይደለ ኦክሲዴሽን ሉዝ ነው ብያቸዋለሁ ሶ እዚህ ጋር አሁን ናድ ሪዲዩስድ ሆነ ይባላል ሶ ናድ ሪዲዩስድ ከሆነ ግሉኮዝ ወደ ፓይሩቬት ያለው ሪአክሽን ኦክሲዴሽን መሆኑን ነው ቢካዝ ኦክሲዴሽን እና ሪዳክሽን ሁሉ ጊዜም ቢሆን አንድ ላይ ስለሚሄዱ ማለት ነው ሶ ናድ እዚህ ጋር ሃይድሮጅን ጌን አድርጓል ሶ ይሄ ማለት ሪዳክሽን ነው ሶ ግሉኮዝ ወደ ፓይሩቬት የሄደበት ሪአክሽን ምንድነው ኦክሲዴሽን ነው ማለት ነው ሶ አሁን የተጠየቀው ፓይሩቬት ወደ ላክቴት ያለው ነው አይደለ ሶ the same thing apply ስናደርግ እዚህ ጋር reduced ናዲች ወደም ተቀየረ ወደ 2 molecule of ናድ ፕላስ አይደል ሶ ሃይድሮጅን ምን አደረገ ሉዝ አደረገ ሶ ሃይድሮጅን ሉዝ ካደረገ ደግሞ ምንድነው ኦክሲዴሽን ነው ሶ ፓይሩቬት ወደ ላክቴት ያለው ሪአክሽን ምንድነው ሪዳክሽን ነው ማለት ነው ሶ ፓይሩቬት ወደ ላክቴት reduced ነው ሜቢ እዚህ ጋር ያንዳንዱ ስትራክቸር ባታውቁም እንኳን መመለሱበት መንገድ ማለት ነው ሶ pyruvate ወደ lactate ሲድ reduced ነው የሚሆነው so reduction of pyruvate our answer is D question number 4 which one of the following descriptions hold true for the link reaction of respiration so በሊንክ reaction ጊዜ የሚከናወነው reaction ይጠይቃችሁት so ይሄ ቀላል ነው አይደል because ብዙ ጊዜ reactionን አይተናል link reaction ማለት ምንድነው pyruvate ወደ acetyl CoA የሚቀየርበት ማለት ነው so አሁን ሌሎች ምርጫ ስታዩ our answer is A አይደለ in this case pyruvate reacts with coenzyme A pyruvate ከcoenzyme A ጋር react ያደርግና ወደ acetyl coenzyme A ይቀየራል so A ነው our answer B glucose is converted to pyruvate through a chain of reaction so ይሄ false ነው ይሄ glycolysis ነው አይደለ ግሉኮዝ ወደ pyruvate የሚቀየርበት glycolysis ነው
ሶ ቢ አይሆንም። ሲ ሃይድሮጅን አይንድ ኤቲፒ አር ሲንተሳይዝድ ሶ ይሄ ፎልስ ነው ምክንያቱም ምንም ኤቲፒ አይመረትም ሊንክ ሪያክሽን ላይ ብያቸዋለሁ። ኤንዲ ሪዲዩስድ ናድ ኤንድ ሪዲዩስድ ፋድ አር ፕሮዲውስ ይሄ ፎልስ ነው ቢካዝ የሚመረተው ምንድን ነው ሪዲዩስድ ናድ ብቻ ነው። ሪዲዩስድ ፋድን ክሬብስ ላይ ታገኙታላችሁ። ሶ ይሄ ዲ ለክሬብስ ነው የሚያገለግለው። ሶ our answer is A. Question number 5 this item is based on diagram of chloroplast given below. So a chloroplast diagram ሰጥቷቸዋል። In the above diagram of the chloroplast what are the size of light dependent and light independent reactions of photosynthesis respectively. So በክሎሮፕላስት ውስጥ light dependent reaction ምን ውስጥ ነው የሚከናወነው? ታይላኮይድ ኦፍ ክሎሮፕላስት ውስጥ ነው የሚከናወነው። ሶ ታይላኮይድ እነዚህ ዲስክ የሚመስሉት ስትራክቸሮች ናቸው። ላይክ ኮይን እንደዚህ የተደራረቡ ኮይን የሚመስሉ ስትራክቸሮች ናቸው ክሎሮፕላስት ውስጥ። ሶ ላይት ኢንዲፔንደንቱ ታይላኮይድ ውስጥ ነው የሚከናወነው። ኤንድ ዘ ላይት ኢንዲፔንደንት ኦር ዳርክ ሪያክሽን ደግሞ it happens in the stroma of chloroplast አይደለ? ሶ ይሄ ፍሉድ የሚመስለው ፓርት ልክ እንደ ማይቶኮንድሪያ ማትሪክስ እንደምንለው ማለት ነው። ሶ in the stroma of chloroplast ውስጥ ነው የሚከናወነው። ሶ in our case number 2 and number 1 are our answers ናቸው የሚሆኑት ማለት ነው። So our answer is C. Question number 6 in tropical regions where there is a higher temperature which one of the following is most likely to take place in the C3 plant? Rubisco binds with so አሁን እዚህ ጋር ኪ ማወቅ ያለባችሁ C3 ፕላንት እንደሆነ ተነግሯቸዋል። ሶ ሁለት አማራጭ አላችሁ። ወይ ፎቶ ሪስፓይሬሽን ያከናውናሉ ኦክሲጅንን ተጠቅመው ወይ ደግሞ ካርቦን ዳይኦክሳይድ ፓዝዌይ ነው የሚወስዱት። ሶ አሁን እዚህ ጋር in a higher temperature ተብላቸዋል አይደለ? higher temperature ደግሞ ከሆነ ስቶማታቸውን ይዘጋሉ፣ ካርቦን ዳይኦክሳይድ አይገባም። ሶ ፎቶ ሪስፓይሬሽን ነው የሚከናወነው፣ ኦክሲጅንን ነው የሚጠቀመው ሩቢስኮ። ሶ አሁን ይሄን ታጠፋላችሁ ማለት ነው። ሶ ሪያክሽኑን ደግሞ ስናየው ሩቢስኮ ከምን ጋር ነበረ? ከኦክሲጅን ጋር ባይንድ ካደረገ በኋላ 3 ሞለኪውልስ ኦፍ ፒጂኤ እንደውም ፒጂኤ 3 ካርበን ሞለኪውል ናት። ለዛ ነው C3 ፕላንቶች C3 የተባሉበት ምክንያት ፒጂኤ 3 ካርበን ሞለኪውል ስለሆነች ነው ያልነው ነው። ሶ ፒጂኤ እና ፎስፎግላይኮሌት ይፈጠራል። እንዘን ወደ ግላይኮሌት ይሄ ደግሞ ፕሬክሲዞም እና ማይቶኮንድሪያ ውስጥ ይገባል ብለን ነበር። ሶ our answer is B oxygen. Rubisco binds with oxygen to produce GP and phosphoglycolate. Question number 7 during the light independent reaction of photosynthesis so የካልቪን ሳይክል ትክክለኛ የሆነውን ስቴትመንት ነው የምንመርጠው። ኤ ግሉኮስ is directly produced from GP ይሄ ፎርስ ነው አይደለ? መጀመሪያ ግሉኮስን ፎርም ለማድረግ ከቲፒ ነው የምናመርተው ወይም ደግሞ ከነዚህ ከጂ3ፒ ሞለኪውል ሪዲዩስድ ከሆነ በኋላ ወደ ቲፒ 5 of them ወደ ምን ይመልሳሉ አለን? ወደ አርዩቢፒ፣ አንደኛው ደግሞ ወደ ግሉኮስ ፎርሜሽን ይሄዳል ነው። ሶ ዳይሬክትሊ ከጂፒ ሳይሆን ከቲፒ ሞለኪውል ነው የምታገኙት። ሶ ኤ is false and B RUBP reacts with carbon dioxide to directly form TP. So ይሄም ፎልስ ነው አይደለ? RUBP መጀመሪያ ከካርበን ዳይኦክሳይድ ጋር ይሄ ካርበን ፊክሴሽን ፓርቱ ማለት ነው ሪያክት አድርጎ ምንድነው የምታገኙት? ግላይሰሬት ፎስፎግላይሰሬት ወይም ደግሞ የፒጂኤል የምንለው ሞለኪውል ነው የምታገኙት። So B is false and C some of the GP is used to regenerate RUBP. So ይሄም ፎልስ ነው የሚሆነው because GP መጀመሪያ ምን መሆን አለበት? ሪዲዩስድ መሆን አለበት ወደ ትራዮስ ፎስፌት ባይ reduced in RP ብያቸዋለሁ። so D literally አሁን ያልኩትን ነው የሚጠቅምላችሁ። GP is reduced to TP by reduced in RP. so our answer is D. Question number 8 the suitability of the structural arrangement of a chloroplast in relation to its function can be indicated by the fact that so ይሄንን ለሶስተኛ ወይ ለአራተኛ ጊዜ ነው አይደለ የደገሙት። like ስለ ክሎሮፕላስት የሚጠይቋችሁ ስፔሻል አዳፕቴሽን ኦፍ ዘ ክሎሮፕላስት like ለፎቶሲስተም ውስጥ የሚጠቅማችሁን ነው። ሶ ሁለት ሪዝን አንስተን ነበረ ሪቫይዝ ለማድረግ። አንደኛው ፊክስድ ስለሆኑ አይደለ ፒግመንቶቹ እንዳለ ፊክስድ ናቸው፣ ፍሎት አያደርጉም። ይሄ ደግሞ ኤሌክትሮን ሊኬጅን ፕሪቨንት ያደርግላቸዋል ብለናል። ሁለተኛው ሪዝን ደግሞ ምንድን ነበረ? ፒግመንቶቹ ራሳቸው ዲፍረንት የሆነ ዌቭ ሌንግዝ ነው አብዞርብ የሚያደርጉት። ሶ ዲፍረንት ዌቭ ሌንግዝ ኦፍ ላይት ያለው አብዞርብ ማድረግ ይችላል ብያቸዋለሁ። ሶ our answer would be B አይደለ? all pigments in the photosystem are linked to the electron transport chain. so A አሁን ከነገርኳችሁ ተቃራኒ ነው፣ ፍሎት አያደርጉም ብያችኋለሁ። ዲንም ስታዩ the different pigments absorb the same wavelength ሳይሆን different wavelengths ነው ብያችኋለሁ። C carotenoids are as a reaction center from which electrons are excited. so ይሄ ፎልስ ነው። እነዚህ ፒግመንት ሞለኪውሎች ናቸው አይደለ? እነ carotenoids. so our answer is B all pigments in the photosystem are linked to the electron transport chain ወይም ደግሞ ፊክስድ ናቸው፣ ፍሎት አያደርጉም እያላችሁ ነው። so B is the answer. Question number 9 which one of the following events occurred during the daytime in the camp photosynthetic pathway? so ይሄም during the night ምንድን ነበር ያለው?
እስከ ማሌት ድረስ ያለው ፕሮዳክሽን ሆኖ ከዛ ካርቦን ዳይኦክሳይድ ደግሞ ዱሪንግ ዘ ዴይ ካልቨን ሳይክል ይከናወናል። ሶ ካልቨን ሳይክል አስደይ ነው። አትናይት ደግሞ ካርበን ፊክሴሽን ፕሮሰስ ሆኖ ብለናል። ሶ our answer is C. Carbon dioxide enters into Calvin cycle. Question number 10. How many turns of light independent reaction cycle are required to make one molecule of triphosphate ወይም TP የምትባለው? ሶ ይህንን ቀደም ስናወራ ምን ብለናል? አንድ ግሉኮስ ሞለኪውልን ፎርም ለማድረግ ምን ያህል ቲፒ ያስፈልገናል? 2 ቲፒ አይደለ? ሶ ኖርማሊ ከ3 ሳይክል አንድ ቲፒን እናገኛለን። አንድ ቲፒ ሞለኪውልን ሶ 2 ቲፒ ሞለኪውልን ለማግኘት ወይም ደግሞ አንድ ግሉኮስ ሞለኪውልን ፎርም ለማድረግ ምን ያህል ሳይክል ያስፈልገናል ማለት ነው? ሌላ 3 ሳይክል ያስፈልገናል። ሶ 3 ሳይክል እዚህ ጋር ሌላ 3 ሳይክል አለ። ሶ አጠቃላይ 6 ሳይክል ያስፈልገናል። ሶ 6 turns produce 2 TP produce 1 glucose ማለት ነው። ሶ our answer is C. So our last year ጥያቄዎች የሚሆኑት የ2015 ናቸው። So question number 1 is aerobic cellular respiration. So አሁን እያንዳንዱ ሊስት አውት ያደረገን እዚህ ጋር aerobic cellular respiration ሲባል አራቱን ፕሮሰሶች እየነገራቸው ነው። ግላይኮላይሲስ፣ ክሬብስ I mean the link reaction Krebs እና electron transport chain. So aim እንደሚላችሁ pyruvate enters into the mitochondria for further stages. So ይሄ ልክ ነው አይደለ? ግላይኮላይሲስ ሳይቶፕላዝም ውስጥ ይከናወናል አለን። እንዘን ግሉኮስ ወደ ፓይሩቬት ከተቀየረ በኋላ ፓይሩቬት ወደ ማይቶኮንድሪያ ገብቶ እዛ ውስጥ ደግሞ ክረብ ሳይክል ይከናወናል። ሊንክ ሪአክሽን ከዛ ክረብ ሳይክል ይከናወናል። ሶ pyruvate enters into mitochondria for further stage. So ይሄ ልክ ነው። B glycolysis takes place in the mitochondria. ይሄ ፎልስ ነው because glycolysis cytoplasm ውስጥ ነው የሚከናወነው ብያቸዋለሁ። C Krebs cycle takes place in the cytoplasm. So ይሄ ፎልስ። B እና C አቀይሯቸዋል። Krebs mitochondria ውስጥ glycolysis ደግሞ cytoplasm ውስጥ ነው የሚከናወነው። D electron transport chain takes place in the cytoplasm. ይሄም ፎልስ ነው because inner membranes in the inner membrane of mitochondria ውስጥ ነው ብያቸዋለሁ። So our answer is A. Question number 2. Which one of the following process of aerobic respiration takes place in the Krebs cycle? So Krebs cycle ውስጥ የሚከናወነው ፕሮሰስ የትኛው ነው የተባላችሁት? So normally Krebs cycle የሚጠይቁት the whole reaction እያንዳንዱን መያዝ አይጠበቅባችሁም። በት citrate ፎርም የምትሆንበት በጣም ብዙ ጊዜ ተደጋግማ ትጠይቃለች። ምንድነው ብያቸዋለሁ? ከሊንክ ሪአክሽን አሴታይል ኮኢ ተፈጠረ አይደለ? ሶ አሴታይል ኮኢ ይመጣና እዚህ ጋር ከኦክዛሎአስቴት ጋር ኮምባይን አድርጎ A6 ካርበን ሞለኪውል ሲትሬት ይፈጠራል ብያቸዋለሁ። ሶ እሱ ከያዛችሁ ብቻ አሁን ይህን ጥያቄ ራሱ መመለስ ቻላችሁ። A 2 carbon group from acetyl coenzyme A reacts with a 4 carbon compound to form citrate. So ምን ነበር ያልኳችሁ? አሴታይል ኮኢ A2 ካርበን ሞለኪውል ነው። ከዚህ በፊት እንደውም ስንት ካርበን ሞለኪውል አለው ብለው ነበር ያመጣ አይደለ? ሲትሬትን 4 ካርበን ኮምፓውንድ ደግሞ የሚላችሁ ኦክዛሎአስቴት ነው። to form citrate ደግሞ 6 ካርበን ሞለኪውል ነው። ሶ ሌሎቹ ሪአክሽን ካያችሁ እንዳለ ፎልስ ነው የሚሆኑት። ሶ ምን ያህል ATP ሜቢ ከነዚህ ሪአክሽኖች ውስጥ የቱ ጋር ATP ፎርም እንደሚሆን and ፋድም የቱ ጋር ፎርም እንደሚሆን ምን ያህል ናድ ሞለኪውሎች ፎርም እንደሚሆኑ ጀነራል ሪአክሽኑን ዝም ብላችሁ ለማየት ሞክሩ። but in our case ሌሎቹን ቼክ ካደረጋችኋቸው within the reaction steps false ነው የሚሆኑት። so our answer is A. Which one of the following structures of the photosystem is correctly related with its function? so መጀመሪያ ትክክለኛው ስትራክቸራቸውን ወይም ደግሞ ፈንክሽናቸውን ልንገራችሁ። ታይላኩዊድ is where the light dependent reaction occurs. ታይላኩዊድ ማለት light dependent reaction የሚከናወንበት ቦታ ነው። B ሌላው ደግሞ ምንድነው? chlorophyll A is the main reaction center molecule. chlorophyll A ነው main reaction center molecule. and antenna complex is a cluster of pigment molecules that absorb different wavelengths of light. so አሁን እነዚህን ትክክለኛ ፈንክሽን ካያችሁ የሌሎቹ ፎልስ መሆኑን ተረዳላችሁ። ለምሳሌ አሁን chlorophyll A reaction center molecule ነው። C ልክ ነው አይደለ? ሌሎቹን አሁን ስታዩ carotenoid provides hydrogen ions ፎልስ ነው ይሄ because carotenoid ion የሚባሉት ፒግመንት ሞለኪውሎች አይደሉ? and B ታይላኩዊድ absorbs blue and red pigments ጀመር ታይላኩዊድ ምንድነው? ላይት ዲፔንደንት ሪአክሽን ኦከር የሚሆንበት ሶ እነዚህ ሞር ኦፍ የፒግመንት ሞለኪውሎች የነ ካሮቲኖይድ ፈንክሽን ነው ቢ ላይ ያለው። ሲ ልክ ነው ብለናል። ኤንዲ አንቴና ኮምፕሌክስ is light dependent reaction begins ፎልስ ነው because light dependent reaction እንደውም ከዚህ በፊትም አይተነዋል። እነ ፎቶላይሲስ ኦፍ ዋተር በጣም ብዙ ፕሪሲድ የሚያደርጉ ሪአክሽኖች አሉ ከአንቴና ኮምፕሌክስ ላይ አይደለም ቢግን የሚያደርገው። so our answer is C. Question number 4. Which one of the following process takes place when lactate is produced? so lactate produce ሲደረግ ያለውን ትክክለኛ ሪአክሽን ነው። A proton accumulation created in the intermembrane space. A ፎልስ ነው። ሲጀመር proton accumulation proton ማለት ሃይድሮጅን ፕላስ H ፕላስ ነው ብያቸዋለሁ። so intermembrane space ውስጥ ቢወልድ የሚያደርገው የት ነው?
ኤሮቢክ ሬስፓይሬሽን ኤሌክትሮን ትራንስፖርት ቼን። ይህ ሲጀመር ላክቴት ፕሮዳክሽን አኔሮቢክ ነው አይደለ? ከኤሮቢክ ጋር ምንም ያገናኘው የለም። ሶ ኤ ፎልስ ነው። ቢ reduced NAD supplies hydrogen and becomes oxidized self. ይሄ true ነው ብያቸዋለሁ። ሶ ፓይሩቬት ወደ ላክቴት ሲቀየር ናዲች ወደ ናድ ፕላስ ይቀየራል። ሃይድሮጅን ሉዝ አድርጓል። ሶ እሱ ምን ሆኗል? ኦክሲዳይዝድ ሆኗል። ሞለኪውሉ ደግሞ ሪዲዩስድ ሆኗል። ሶ ቢ ልክ ነው። ሲ ናድ ኤንድ ፋድ አር regenerated from reduced NAD and FAD. ይሄ ፎልስ ነው because regenerated የሚሆነው only ናድ ብቻ ነው፣ ፋድ የለም እዚህ ውስጥ። ኢንዲ ATP is produced through oxidative phosphorylation. ይሄ ፎልስ ነው። ATP ፕሮዲውስ ይደረጋል ግን ኦክሲዴቲቭ ፎስፎራይሌሽን ማለት ኤሮቢክ ሪስፓይሬሽን ውስጥ ያለችው እቺ የመጨረሻዋ እንዲሁም እና ኤሌክትሮን ትራንስፖርት ቼን ነው ብያቸዋለሁ። ሶ ATP ፕሮዲውስ ይደረጋል ግን ኦክሲዴቲቭ ፎስፎራይሌሽን አይደለም። ሶ our answer is B. Question number 5. What happens during the electron transport system of respiration? So በኤሌክትሮን ትራንስፖርት ቼን የሚፈጠረው ሪያክሽን ይጠይቃችሁት። አሁን እዚህ ጋር ፓዝዌን በጣም ቅድም በደንብ ስላየ ነው። አሁን A B C ነው ያቸው። citrate loses a carbon atom and A ፎልስ ነው የሚሆነው ቢካዝ ሲትሬት የሚባል ሞለኪውሎች ጀመር ከክረብ ሳይክል ጋር ሪሌት እንደሚሆን ያውቁ። ሶ ስቴትመንቱ ትክክል አይደለም ከማለታችሁ በፊት ራሱ ማለት ፈርዘር ከመሄዳችሁ በፊት ኮምፓውንዶቹን እንደዚህ ኢንድ ፕሮዳክቶቹን አስታውሱ። ቢ ላይ ደግሞ ስትሄዱ 5 ካርበን ኮምፓውንድ ኢዝ ፈርዘር ዲካርቦዛይሌትድ ቱ ፎርም a 4 ካርበን ኮምፓውንድ። ይህ ራሱ አሁን ሞር ከክረብ ሳይክል ነው ጋር ነው የሚሄደው ቢካዝ ዲካርቦዛይሌሽን ፕሮሰስ ሪሙቫል ካርበን ዳይኦክሳይድ ኤሌክትሮን ትራንስፖርት ቼን ላይ የለም። C 4 carbon compound undergoes molecular transformation to generate oxalo state. Oxalo state ንም ያየ ነው ምን ላይ ነበረ? ኤሌክትሮን ትራንስፖርት ቼን ላይ ኤሌክትሮን ኦክዛሎ ስቴት ሚል ነገር አላይ ነው ክረብስ ላይ ነው። ሶ C ፎልስ ነው። እንዲ hydrogen atoms carried by FAD, reduced FAD and reduced NAD are released and split into protons and electrons. So he true ነው because ኤሌክትሮን ትራንስፖርት ቼን መጨረሻ ላይ ያናት ፓርት ማለት ነው ወደ ሃይድሮጅን እና ኤሌክትሮን ሰፕላይ የሚያደርጉበት ፕሮሰስ ነው። ሶ our answer is D. So question number 6. During light independent reactions of photosynthesis, glucose is synthesized through. So ይህም በጣም ኮንሰፕት ይደጋግማሉ። ላይክ ተርኗን ነው አሁንም የሚያመጡት ከዚህ ጋር ሊት አድርገው። ሶ አሁን እያንዳንዱ ስናይ ኤ ሪሊዝ ኦፍ ሃይድሮጅን አይንስ አት ዘ ኤሌክትሮን ትራንስፖርት ቼን። አሁን ይህ ፎልስ ነው አይደለ? ቢካዝ ካርበን ሳይክልን ካያችሁ ላይክ ኤሌክትሮን ትራንስፖርት ቼን ጋር ብዙ የሚያገናኘው ነገር የለም። ሶ ኤ ፎልስ ነው። ሞር ኦፍ ኤሌክትሮን ትራንስፖርት ቼን ዶም ምን ላይ ነበር ያየ ነው? ኤሮቢክ ሪስፓይሬሽን ላይ ነው። ሶ A is false. B transmission of electrons to the inside of the thylakoid. ይህ እነዚህ transmission of electrons ሌላ ደግሞ excitation of electrons ምንድን ነበር ያየ ነው? ላይት ዲፔንደንት ሪያክሽኖች ላይ ነው አይደለ? ሶ ይህም ቢም ፎልስ ነው የሚሆነው። C synthesis of reduced NADP that provides hydrogen ion. ይህም ፎልስ ነው። ኖርማሊ synthesis of NADP ATP ፎርምድ የሚሆነው ላይት ዲፔንደንት ሪያክሽን ላይ ነው ብያቸዋለሁ። ከዛ ወደ ላይት ኢንዲፔንደንት ሪያክሽን የሚመጡት እነዚህ ላይክ አስ አ ፊውል ሆኖ ነው። ሶ ዩዝ ነው የምናደርገው እንጂ ናድፒን ሲንሳይዝ አናደርግም። እንዲ 6 ተርንስ ኦፍ ዘ ካልቨን ሳይክል ቱ ሜክ 1 ሞለኪል ኦፍ ግሉኮዝ። ሶ ይሄ ትሩ ነው ቢካዝ አንድ ሞለኪል ኦፍ ግሉኮዝን ለመስራት 6 ተርንስ ኦፍ ካልቨን ሳይክል 2 ሞለኪል ኦፍ ቲፒ ሚለውን እንዳረሱ። ሶ our answer is D. Question number 7. Which one of the following factors of photosynthesis is correctly matched with its effect? So የትኛው ፎቶሲንቴሲስ ፋክተር ነው ኖርማሊ ከኢፌክቱ ጋር ትክክለኛ መንገድ ሪሌትድ የሆነውን ነው የምናየው። ሶ እያንዳንዱን ኤግዛማይን እያደረግን እንሂድ። ኤ ሎው ሩቢስኮ ሊሚትስ ዘ ነምበር ኦፍ ሪአክሽንስ ኢን ዘ ላይት ዲፔንደንት ሪአክሽን። ሶ ይሄ ፎልስ ነው አይደለም? ምክንያቱም ሩቢስኮን በመቀነሱበት ጊዜ ሞር ከካርበን ሳይክል አይደለ የመጀመሪያው ሪአክሽን ካርበን ፊክሴሽንን ከአርዩቢፒ ጋር ሪአክት እንዲሆን ለሚያደርገው ሩቢስኮ ነው። ሶ ሩቢስኮ በሚያስበት ጊዜ ኖርማሊ ላይት ዲፔንደንት ሳይሆን ላይት ኢንዲፔንደንት ሪአክሽኖችን ነው ሊሚት የሚያደርግን። ሶ ኤ ፎልስ ነው። ቢ light intensity limits the rate of ATP synthesis enzyme action in the light dependent reaction. This is also false. ምክንያቱ ለምንድን ነው? ኖርማሊ ኢንቴንሲቲ ኦፍ ላይትን በመቀነሱበት ጊዜ ሞር አፌክት የሚደረገው ምንድን ነው? ላይት ዲፔንደንት ሪአክሽኑ ላይ it reduces the number of electrons in the chlorophyll molecules that are photo excited. so ኤሌክትሮን ነምበሮቹ ነው የሚቀንሰው ኤክሳይትድ የሚሆኑትም ማለት ነው እንጂ ሞር ከኤቲፒ ሲንቴሲስ ኢንዛይም ጋር አይገናኝም። ሶ ቢ ፎልስ ነው የሚሆነው። ሲ carbon dioxide concentration limits the reaction by influencing rate of initial reaction with the RUBP. so ይሄ ትሩ ነው አይደለ? ካርበን ዳይኦክሳይድ ኮንሰንትሬሽን ቀነሳችሁ ማለት ካርበን ፊክሴሽን አይከናወንም። ሶ ኖርማሊ ኢኒሻል ሪአክሽኑ ላይ ያለችውን ከአርዩቢፒ ጋር ሪአክት አያደርግም ማለት ነው። ሶ ሲ ትሩ ነው። ኤንዲ low temperature limits the rate of reaction by reducing the number of electrons in the chlorophyll.
Normally this also false. አሁን ቢና ዲን አቀይሮታል። ሶ ኖርማሊ ቴምፕሬቸር ሪሌትድ የሚሆነው ከሬት ኦፍ ኢንዛይም አክሽን ጋር ነው። ሶ ቴምፕሬቸርን ስቀንሱ ኢት አፌክትስ ዘ ሬት ኦፍ ኢንዛይም አክሽን የኢንዛይም አክሽንን አፌክት አድርገዋል እንጂ ከኤሌክትሮን ኤክሳይቲንግ ኤሌክትሮን ጋር ኤክሳይትመንት ኦፍ ኤሌክትሮን ጋር ሪሌትድ የሚሆነው ላይት ኢንቴንሲቲ ነው። ሶ ዲ ኢዝ ኦልሶ ፎልስ። ሶ አወር አንሰር ኢዝ ሲ። እሺ ኢን ዘ ካምፕ ፎቶሲንቴቲክ ፓዝዌይ ሶ ትክክለኛው ነው። ስለ ካምፕ ፎቶሲንቴቲክ ፓዝዌይ እንምረጥ። የመጀመሪያው ዘ C4 ስቴጅ ኢን ዘ ካልቪን ሳይክል አር ሰፓሬትድ ኢን ታይም። ሶ ይሄ ትክክል ነው። ምክንያቱም ኖርማሊ ካምፕ ፕላንቶች ላይ ልክ እንደ C4 ፕላንቶች ምንድነው ሴላቸውን ነው አይደለ ሰፓሬት ያደረጉት፣ ግማሹን በንድል ስትሪዝ ውስጥ ግማሹን ደግሞ ሜዞፊል ሴል ውስጥ አድርገው። ካምፕ ፕላንቶች ደግሞ ኖርማሊ የፎቶሲንቴሲስ የሚያደርጉበትን ታይም ነው ናይት እና ዴይ ብለው። ሶ they are separated in time ማለት ነው። ሶ choice A, the C4 stage in the Calvin cycle are separated in time. So A is the answer. ሌሎቹን ስናይ ለምሳሌ አሁን ግሉኮዝ is synthesized in the bundle sheath cell during the night. So ይሄ ፎልስ ነው። ምክንያቱም ግሉኮዝ ፕሮዲውስ የሚደረገው during the day ነው። So B ፎልስ ነው። C malate is stored in the mesophyll cell during the day. So ይሄ ፎልስ ነው የሚሆነው because malate ስቶር የሚደረገው ካርቦን ዳይኦክሳይድ ፊክስ ከተደረገ በኋላ during the night ነው። So D ደግሞ እንደሚላችሁ ATP and NADPH are produced during the night. It's also false because at night ምን እንደሚከናወነው carbon fixation process ስለሆነ ነው እስከ ማሊት ፕሮዳክሽን ድረስ ያለው ማለት ነው። So our answer is A.